በሀገራችን ኢትዮጵያ በመንገድ ላይ የትራፊክ አደጋ ምክንያት በየቀኑ በአማካይ 11 ሰዎች ህይወታቸውን ያጣሉ። በከተማችን አዲስ አበባ በ2013 ዓመተ ምህረት የደረሱ የትራፊክ አደጋዎችን ስንመለከት ሞት 387፣ ከባድ አካል ጉዳት 1781፣ ቀላል አካል ጉዳት 1035፣ እንዲሁም በንብረት ላይ 27945 አደጋዎች ደርሰዋል። ለዚህ አደጋ መከሰት ምክንያት የሚሆኑ ብዙ የደንብ መተላለፍና የህግ ጥሰቶች ቢኖሩም የተሽከርካሪ ከፍጥነት ወሰን በላይ ማሽከርከር፣ የመንገድ ተጠቃሚዎች የስነ ምግባር ጉድለቶች፣ ቸልተኝነት ከጥፋት አይነቶቹ መካከል በዋነኝነት የሚጠቀሱ ናቸው። አሁን ከተፈቀደላቸው የፍጥነት ወሰን በላይ የመንገድ ተጠቃሚዎች ስነ ምግባር ጉድለቶችና በመተላለፊያ መንገዶች አካባቢ በቂ ትኩረት አለመስጠት ለአደጋው መባባስም ሆነ መጨመር ምክንያት ሆነዋል። ጤናችንን ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች በዛሬው ቅኝታችን በከተማችን አዲስ አበባ አንዳንድ አካባቢዎች ተዘዋውረን ከፍጥነት ወሰን በላይ ማሽከርከር፣ ቸልተኝነት እንዲሁም በመንገድ ተጠቃሚዎች ስነ ምግባር ጉድለቶች ምክንያት የሚደርሱ የመንገድ ላይ የትራፊክ አደጋን መነሻ በማድረግ ያዘጋጀንላችሁ አንድ መሰናዶን ወደ እናንተ እናደርሳለን። አብሮነታችሁ አይለየን። የመንገድ ላይ የትራፊክ አደጋን በተለያዩ የጥንቃቄ ጉድለቶች ምክንያት የዜጎችን ህይወት እያሳጣ፣ አካል ጉዳት እያደረሰና ንብረት እያወደመ የሚገኝ አደጋ ከመሆኑ ባሻገር በስነ ልቦና ላይ ያደረሰ ያለው ጉዳትና አስከፊነቱ ከባድ መሆኑን አንዳንድ ያነጋገርናቸው ግለሰቦች ሐሳባቸውን አካፍለውናል። የትራፊክ አደጋ አስከፊነቱ እጅግ የረዘመ ችግር ነው። ቤተሰብ በታይ ነው፣ አካል አጉዳይ ነው፣ ንብረት አውዳሚ ነው የትራፊክ አደጋ። ከዚህ አንጻር ያው በልደታ ክፍለ ከተማ በ2013 ዓመተ ምህረት 19 የሚሆኑ ሰዎች ህይወታቸውን አጥተዋል። ወደ 127 የሚሆኑ ከባድ አካል ጉዳት ደርሶባቸዋል። 130 የሚሆኑ ደግሞ ቀላል የሚባል የአካል ጉዳት የደረሰባቸው ሲሆን ወደ 1697 አካባቢ ደግሞ በንብረት ላይ ከፍተኛ ጉዳት ደርሷል። እንዳጠቃላይ አገራችን ተጨባጭ ሁኔታ ከአደጋ ጋር ተያይዞ ንብረቶች እየወደሙ ያሉበት ሁኔታ ነው ያለው። በአጠቃላይ እንደ ከተማ በብዛት የሰው ህይወት እያለፈና ከባድ የአካል ጉዳቶች እያስተናገደን ያለንበት ሁኔታ ነው ያለው። ትራፊክ አደጋ አስከፊነቱ በጣም አስከፊ ነው። በዚህን ሰዓት አሁን ከሌሎች ተጓዳኝ በሽታዎች በባሰ ሁኔታ የትራፊክ አደጋ በአሁኑ ሰዓት ዘግናኝ በሆነ ሁኔታ ነው እየተፈጸመ ያለው። አንድ የትራፊክ አደጋ በሚፈጸምበት ሰዓት ብዙ ወገኖቻችንን ነው እያጣን ያለ ነው። የተማረውንም ህብረተሰብ ያልተማረውንም ህብረተሰብ ማንኛውንም እያጠቃ ነው ያለው። በዚህ ሰዓት አሽከርካሪዎቻችን ይህንን የትራፊክ አደጋ በመገንዘብ ራሳቸውን ቆም ብለው በማየት ፍጥነታቸውን በመቀነስ ስፒዳቸውን ቀንሰው ያሽከረክሩ። አስከፊነቱ በጣም ከጊዜ ወደ ጊዜ እየጨመረ ነው። ብዙ ቤተሰብን ወላጅ አልባ እያደረገ ነው። እናታን እየነጠቀ ነው፣ አባትን እየነጠቀ ነው፣ በሙሉ ቤተሰብን እያሳጣ ነው። እና ለሀገሪቷ ራሱ በጣም አስቸጋሪ ነው። በጣም በዚሁ የሚቀጥል ከሆነ በጣም አሳሳቢ ነው። በየጊዜው የሚደርሱ የመንገድ ላይ የትራፊክ አደጋዎች መንስኤዎቹ ብዙ ቢሆኑም ከፍተኛ ድርሻ የያዘው ከፍጥነት ወሰን በላይ ማሽከርከር ነው። ከፍጥነት ጋር በተያያዘ 30ና 40 መነዳት በትክክል አለበት። ምክንያቱም እብድ አለ፣ አሮጊቶች አሉ። ብዙ አይነት እንቅስቃሴ በሚካሄድበት ቦታ ላይ በቃ ከ30ና ከ40 በላይ ባይኬድ እኔም እንደዛ ቢኬድ ደስ ይለኛል። እኔ እንደዛ መሆንም ያለበት ከፍተኛ የሆነ የአደጋ መንስኤ ተብሎ ከሚጠራው መካከል አሁን ቅድም እንደገለጽከው ፍጥነት ነው። ፍጥነት መቆጣጠር የማያስችልበት ደረጃ በመድረስ አሽከርካሪዎች የሚያሽከረክሩበት ሁኔታ አለ። በየቦታው ላይ አደባባዮች የፍጥነት የተገደበበት የሰዓት ምልክቶች አሉ። በ30 መኬድ የሚገባውን በ100 በ180 የሚኬድበት አጋጣሚዎች አሉ።
እነኚህ ነገሮች ደግሞ ሰዎችን ተቆጣጥሮ ከማዳን አንጻር አደጋው ሊጨምርበት ከቻለበት ምክንያት አንዱ ይሄ ነው። አደጋውን ለመቀነስ በተሻለ ሁሉ ማስተርካሪ ከተማ ውስጥ የነበረው ፍጥነት ወሰን ከከተማ ክልል ውጪ ያለ የፍጥነት ወሰን ጠበቀ ምናሽከረከር ከሆነ በብቃት የመከላከሉ ሁኔታ ተሻለ ነው ይያገመታለሁ። አደጋውን ለመቀነስ በተሻለ ሁሉ ማስተርካሪ ከተማ ውስጥ የነበረው ፍጥነት ወሰን ከከተማ ክልል ውጪ ያለ የፍጥነት ወሰን ጠበቀ ምናሽከረከር ከሆነ በብቃት የመከላከሉ ሁኔታ ተሻለ ነው ይያገመታለሁ። ያው ምን ባለውና ለመስማታችን ነው አሽከርካሪ ጋር ነው ብዙ ጥፋት ያለው ያው ፍጥነትን መቀነስ አለመቻል ብዙ አደጋ ያስከሰተ ነውና በተቻለ መጠን እንደርሳለን። ዋናው ፍጥነት አይደለም ለመኪና እንደርሳለን ተረጋግቶ መንዳት ነው ዋናው ወሳኙ ነገርና ፍጥነታችንን ቀንሰን አብሶ ከተማ ውስጥ ብዙ እንቅስቃሴ ያለበት ቦታ ስለሆነ ፍጥነታችንን ቀንሰው ቢሄዱ መልካም ነው። ቢያንስ አደጋ ይቀንሳል የመቀነስ አቅም አለው። በከተማው የመንገድ ተጠቃሚዎች በየመተላለፊያና ማቋረጫ አካባቢዎች ያሽከርካሪዎች አላስፈላጊ ክላክስ ጩኸት ስድቦችና የግረኞች መደናገር ተደምሮ ዜጎችን ለሞት ለከባድና ለቀላል አካል ጉዳት ያጋለጠ ይገኛል። ሌላው ከዚሁ ጋር ተያይዞ ሊሰሙ በማይችሉበት ሁኔታ እግረኞች በሁለት ጆሮ ኤርፎን አርጎ የመንቀሳቀስ ነገር አለ። ከዚህ ጋር ተያይዞ እግረኛ በዚህ ልክ የእግረኛ ችግሮች አሉ። እነኚህ ችግሮች ከተቀረፉ እንደ ችግር መፍትሄ ኖረዋል ነው እንደ እግረኛ። ሌላው አሽከርካሪ ላይ እግረኞች ደንብረው አቅጣጫ ስተው ወደ ተሽከርካሪ በሚገቡበት ልክ ክላክስ የማሰማት ነገሮች አሉ። ከዚህ ጋር ተያይዞ እዛ ቦታ ላይ አዛውንቶች አሉ፣ አካል ጉዳተኞች አሉ፣ ህፃናትም አሉ። ይሄ አስደንጋጭ የሆነ ክላክስ በሚሰሙበት ሰዓት ገብተው የሚገጩበት አጋጣሚዎችም አሉ። አሽከርካሪዎችና እግረኞችን በእኛ ያው ስራው ላይ ስለሆነ ያለነው ብዙ የምንታዘበው የምናየው ነገር አለ። አሽከርካሪ አንዳንድ ጊዜ ያው ሞገነኛ አሽከርካሪ የምንላቸው አሉ። ፍጥነታቸውን ተቆጣጥረው ላለመንዳት በፍጥነት ክላክስ የሚያደርጉ አሉ። ፍጥነት ለመብረር በቃ ክላክስ በተደጋጋሚ ጊዜ የሚያደርጉ አሉ። አቅመ ደካሞች አሉ፣ ነፍሰ ጡሮች አሉ፣ ህፃን ይዘው የሚሻገሩ ነገሮች አሉ። እነዚህ ዘን ራሱ አሁን ክላክስ ተደጋጋሚ ክላክሶች ያስደነግጣሉ እነዚህ። ስለዚህ ክላክሳቸውን መቀነስ አለባቸው። ሲያሽከረክሩም በዝግታ ማሽከርከር ነው ያለባቸው እንጂ ክላክስ እያደረጉ እግረኛ ቅድሚያ እንዲሰጣቸው ነው። አሁን አሽከርካሪው ቅድሚያ እንዲሰጥ ይባላል እንጂ እግረኛ ነው ቅድሚያ እየሰጠ ያለው በአሁኑ ሰዓት። መንገዱ በእርግጥ አመችም ባይሆን አሽከርካሪ ቆሞ ቅድሚያ ሰጥቶ ለእግረኛ ከዛም በኋላ ነው ማለፍ ያለው። ቢያንስ አሽከርካሪው ይሻላል ተብሎ ይታሰባል በግንዛቤም ደረጃ ከእግረኛው። ስለዚህ አሽከርካሪዎቻችን በዛ አጋጣሚ ቅድሚያ ለእግረኛ እየሰጡ ነፍሰ ጡሮች አቅመ ደካሞችን እያዩ ቅድሚያ እየሰጧቸው ቢያሳልፉ የተሻለ ነው የሚል ሀሳብ አለ። ይህንን ነገር አሽከርካሪዎች የሚያደርጉትንም እግረኛም ደግሞ ከስድቡ ተቆጥቦ አሽከርካሪውም የሚያደርገውን ነገር በተረጋጋ መንፈስ ተሳስቦ ሁሉም ነገር በመተሳሰብ እግረኛም ስድቡን መሳደቡን ትቶ ቀልጠፍ ባለ ሁኔታ በዜብራ መንገድ መሻገር፣ ሾፌሩም ቢሆን ደግሞ ክላክስ አድርጎ ከማስደንገጥ ይልቅ በተረጋጋ መንፈስ አቁሞ አቀዝቅዞ እግረኛን ለማሳለፍ በትዕግስት መሞከር በተቻቻለ መንገድ ቢተባበሩ ሁለቱም ተባብሮ አደጋ መቀነስ ይችላሉ በመነጋገር። በትራፊክ አደጋ ሳቢያ የዜጎችን ሞት ለመቀነስና አሽከርካሪዎችን ስነ ምግባር እንዲኖራቸው የብቃት ማረጋገጫ መስጫ ትምህርት ቤቶች ትልቅ ኃላፊነት እንዳለባቸው ተጠቁሟል። እነዚህ ተጓዳኝ ትምህርት ቤቶች እነዚያን መንጃ ፍቃድ በሚያወጡበት ጊዜ ስነ ባህሪ በአግባቡ ሊማሩ ይገባል። ስነ ባህሪ መጀመሪያ ለህብረተሰቡ አገልግሎት ነው የሚሰጡት። በአብዛኛው አሁን በትራንስፖርት ዘርፉ የተሰማሩትም በግል የሚሆን በማንኛው በተዘዋዋሪ ለህዝብ አገልግሎት ነው የሚሰጡት። ያን ደግሞ ስነ ባህሪ ወሳኝነት አለው። ስነ ባህሪ ከሌለ የማሽከርከር ሞገደኛ አሽከርካሪ ነው የሚባለው። ስነ ባህሪ ካልተማረ በአግባቡ ያንን ስነ ባህሪ ተምሮ እንዴት መንዳት እንዳለበት፣ እንዴት ማሽከርከር እንዳለበት፣ ቅድሚያ ለማን መስጠት እንዳለበት ያንን ነገሮች ሁላ አግባቡ ተምሮ እነዚህን መንጃ ፍቃድ ካወጣ በኋላ በተማረው ልክ ነው ማገልገል ያለበት እንጂ ከዛ ውጪ የተማረውን ትምህርት ወደ ጎን ትቶ ያለ አግባብ ቅድሚያ መስጠት የሚገባውን ቅድሚያ ሳይሰጥ እኔ ብቻ ነኝ መንገዱ ለእኔ ብቻ ነው አስፋልቱ የሚለው ነገር መሆን የለበትም። ያው የስነ ምግባር ችግር የሚጀምረው መጀመሪያ ከትምህርት ቤቱ ነው። ከመንጃ ፍቃድ ትምህርት ቤቱ በደንብ ወጥ ሆኖ መሰጠት አለበት። አንድ አሽከርካሪ ማሟላት ያለበት ነገር መንጃ ፍቃዱን ሲያወጣ አብሮ መሰጠት አለበት።
ምን ማረግ የለበትም ምን ማረግ የለበትም ይሄን ነገር በደንብ አመልተው እውቀት ካለው ቢያንስ ይቀንሳል እና በደንብ እውቀት እንዲኖራቸው ስነ ምግባር ላይ በደንብ ቢሰራ ጥሩ ነው መንጃ ፍቃድ ማሰልጠኛዎች አካባቢ ላይ ማለት ነው እነሱም አዎ ይሄን ነገሮች በጣም ቸልተኝነት አለበት መንግስትም አብሯቸው ነገር ይሄን ነገሮችን ቢሰሩበት መልካም ነው ላለ ለመሰለ ማሰልጠኛ ትምርቶች ትምርት ቤቶች አንዳንዴ እንትን ይማለት ነገር አለባቸው ይመሰላጀት ነገር ያለባቸውና ያን ነገሮችን ቢያስተካክሉ ያው ከመንግስት ጋር ሆኖ መንግስት ምን ነገር ተጽኖ አርጎባቸው ቢያስተካክሉ አሪፍ ነው ላል የተቀናጀ ነገር ሊኖረን ይገባል እንዳልከው ከዚህ ከአሽከርካሪት የቀረጹ ከመያወጡ የተሽከርካሪ አስተማሪዎች ጋር ተያይዞ ከፍተኛ ሆነ የስነ ምግባር ትምህርት ሊሰጡ ይገባል የሚል መልእክት አለኝ ከዛ ጋር ተያይዞም ብቃት ያለው በሰዓት ጥሩ ግንዛቤ ጨብጠው የሚወጡበትን ትምህርት ሊሰጣቸው ይገባል የሚል ነገር ነው ያለኝ ባብላጫው ግን እዚህ ለአሽከርካሪዎች የስነ ግባርና የስነ ባህሪ ትምህርቶችን በስፋት የሚሰጡበት ነገር ለመጠቆም ፈልጋለሁ እንዳጠቃላይ ግን በከተማችን ላይ ትንሽ ስርዓት አልበኛ ሆኖ የሚታዩት ጥሩ ስነ ምግባር ይዘው የተሰብ የሚያስተዳድሩ የሞተር አሽከርካሪዎች እንዳሉ ሁሉ በመጥፎ ስነ ምግባር ደግሞ ከተማውን እያመሱ ያሉ በንጥቂያና በተለያየ ዘረፋ ላይ የተሰማሩ ሞተረኞችም እንዳሉ ከቁጥር ማስገባት ፈልጋለሁ ሁሉም የመንገድ ላይ ተጠቃሚዎች ቸልተኝነትን በማስወገድ አደጋ ከደረሰ በኋላ ሌላ ጸጸት ውስጥ ከመግባታቸው በፊት አሽከርካሪዎች ትኩረታቸውን መሪ ላይ ወይም የማሽከርክሩ ተሽከርካሪ ላይና እግረኞች ደግሞ የመንገድ አጠቃቀማቸውን በማስተካከል ግራና ቀኛቸውን አይቶ መሻገር እንዳለባቸው ተገልጿል እኔ ቸልተኝነት አይደለም አንዳንዴ ሰዎችን በቸልተኝነት ብቻ አይደለም ይከሰሱ ብዬ ማስበው እንደኔ ስህተት ሊሆን ይችላል ሐሳብ ስለጠየቀኝ የሆነ ሰው የኑሮው ጫና ውጥረቱስ ከቶት የሆነ አክሲደንት ሊፈጠር ይችላል አይደል እንጂ ሰው በቸልተኝነት ወይንም አውቆ አደጋ ያደርሳል ይፈልጋል ብዬ አላስብም ግን ባለው ጫና የሆነ ችግሩስ ሊገባ ይችላል ግን ከመያስበው ነገር ችግሩ ስለሚብስ መጠንቀቁ የተሻለ አማራጭ ያው እግረኛውና አሽከርካሪው እኮ አብሮ አለመቀናጀት ነው ሁለቱ ቢቀናጅ የተሻለ ነገር ይመጣል ገብቷል የዜብራ መንገድ ለተሻጋሪው በቂ ውቀት እንዲኖረው ማስረዳት መቻል አለብን ተሻጋሪው በዜብራ እንዲጠቀም አሽከርካሪው ቆሞ እንዲጠብቅ ይሄን በደንብ በቂ ግንዛቤ ከተወሰደ ለውጥ ይመጣል ነው የህዝቡ ቸልተኝነት አንዳንዴ በጣም በቃ ሪስክ ውስጥ ይገባል ሰው ግዴታ ዜብራ ስለሆነ መኪና በፍጥነት እየመጣ ዜብራ ስለሆነ በቸልተኝነት መሻገር የለብንም መብራት መጠበቅ መቻል አለብን የትራፊክ አደጋ ለመቀነስ ይወጣውን ደንብ በመጣስ ህግ አስከባሪ የሆነውን ትራፊክ ፖሊስ አይኝ አላይኝ እያሉ ማሽከርከርና ያደጋውን ሁኔታ ባለመረዳት ምክንያት አደጋ እየደረሰ ይገኛል አሁን ቀደም ሲል ይሄ ባላይ የሚያልፉ አሽከርካሪዎች አሉ አሁን ደግሞ እየባሰ የመጣ ነገር አለ ምንድነው አንዱም እሱ እንደ ማሳሰቢያ ነው እንትን ምለው በፊት ቀደም ሲል ኤርፎን አይቻልም ነበር ሁለት ጆሮ ላይ አርጎ ማሽከርከር አይፈቀድም በሁለት እጅ መሪያቸውን ይዘው ማሽከርከር ነበር ያለበት እነዚህ ህጎች በሁለት እጁ መሪውን ካልያዘ ያስከስስ ነበር ሁለት ኤርፎን ጆሮ ላይ ካደረገም አይፈቀድም ኤርፎን እየተጠቀሙ ማሽከርከር አይፈቀድም ነበር ቀደም ሲል አሁን ግን ባሁኑ ባለው ህግ ኤርፎን እየተጠቀመ ማሽከርከር ይችላል ላውድ ስፒከር ላይ አርጎ ስልክ እያወራ ማሽከርከር ይችላል እነዚህ ነገሮች በሁለት እጁ መሪያዝ የሚለው ህግ ባሁኑ ሰዓት ቀርቷል እነዚህ ነገሮች አሁን ሲደማመሩ ለአሽከርካሪ ክፍተት እየፈጠሩ ነው ሁለት ጆሮ ላይ ኤርፎን አድርጎ አሽከርካሪ እንደፈለገ ነው የሚሰማው በዛ ላይ ጋቢኖችን ሙሉ ለሙሉ ሎክ አርጎ ነው የሚነዳው በዚያን ጊዜ ፊሽካም ሲደረግለት ባልሰማ ያልፋል ቁም ሲባልም ባልሰማ ነው የሚያልፈው ስለዚህ እነዚህ ኤርፎኖች ሁለት ጆሮቸው ላይ አርገው የሚያሽከረክሩ አሽከርካሪዎች ባንድጂ መሪ ይዘው ባንድጃቸው ስልክ አዎ ለህጉ ተገዢ ያለመሆን ስላሉ እነዚህ ነገሮች እኔ ቢያስተካክሏቸው እነዚህ ለራሳቸው አደጋም የሚያደርሱ ለራሳቸው መጀመሪያ ለራሱ ነው አደጋ መንስኤ የሚጋለጠው ራሱ ነው ከዛም በመቀጠል ነው ሌላ ሰው ላይ አደጋ የሚያደርሰውና እነዚህ ከግንዛቤ በማስገባት ራሳቸውን ተቆጣጥረው ቢያሽከረክሩ የሚል መልእክት አለ የወጡ ህጎች አሉ ደንቦች አሉ እነኛንም ተከትሎ መስራት ግድ ይላል የግድ ሰውም ማየት ብቻ አይደለም ህግን ማክበር እንጂ ሰውን መፈለግ አላስፈላጊ ነገር ነው አንዳንድ አሽከርካሪዎች አሁን የአጥፊነት ወሰናቸው ሲታይ ትራፊክ አለ የለም የሚል አሽከርካሪ እንዳለ ሁሉ ደግሞ ለህግ ተገዝቶ ያንን ህግ እየተገበረ የሚሰራም አሽከርካሪ እንዳለ ምናይበት አጋጣሚ አለ ይሄ ነገር ግን መሆን ካለበት ሁሉም ተብሮ ነው መንጃ ፈቃድ የተሰጠው ህግና ደንቡን ተከትለን ሁላችንም ለህግ ተገዥ ሆነን
ሰው ፈላጊዎች የትራፊክ ፖሊሶች ተቆጣጣሪዎችን ፈላጊ ሳይሆን ህግን አክባሪዎች እንሁን የሚል መልእክት አለ። አሁን ብዙ ጊዜ ተቆጣ አሽከርካሪት የሚሰራው ስራ አይደለም ይሄ ምክንያቱም ኤርፎን ሰክቶ ማውራትና መንዳት ምክንያቱም ሙሉ ቀልብን ሰብስበላ ይሆን ይችላል ሌላ ስሜታው ስለምገባ አንዳንዴ ደግሞ ተቆጣጣሪዎች ደግሞ ይሄን በትኩረት ቢከታተሉ የሚያገኙትና አንዳንዴም ያው የተደምብ የተላለፈ ሰው ቁጣት ያስፈልጋል ያን ቁጣት ተቀብሎ እንደሚሉም ያያየን ነው የመንገድ ላይ የትራፊክ አደጋ ጊዜና ቦታ እድሜና ጾታ የማይለይ ድንገተኛ አደጋ ነው ምንም እንኳን በአዳዲስ ተሽከርካሪዎች የሚደርሰው አደጋ ቀላል ባይባልም አሮጌ ተሽከርካሪዎች አደጋን ማድረስ አቅማቸው ከፍተኛ በመሆኑ አሽከርካሪዎች የተሽከርካሪዎቻቸውን ደህንነት ማረጋገጥ ይኖርባቸዋል አሽከርካሪዎች አሁን ቦሎ አብሶ ቦሎ አሁን ሲደረግ አንድ መኪና የጅ ፍሬን መስተካከል አለበት ፍሬን መስተካከል አለበት እያንዳንዱ ነገር ሁሉ ነገር ቦሎ መስተካከል አለበት አንዳንድ ጊዜ መሰማው ነገር አለ መናገር አልፈልግም ያው በሚያልፉበት መንገድ ያልፋሉ ያም ሆነ ማለት ደግሞ ነገ ህብረተሰቡ ላይ ነው መጥቶ እየተተገበረ ያለው ምክንያቱም የጅ ፍሬን ግዴታ መሰራት አለበት ፍሬንም ፍሬን በርግጥ ወሳኝ ነገር ነው አንዱ ፍሬንና መሪ በጣም ለተሽከርካሪ በጣም ወሳኝ ከሚባሉት ነገሮች አንዱ ፍሬቻዎች አንድ መኪና ለምሳሌ ሲዞር ፍሬቻ ማብራት አለበት በጣም ለብዙ አይነት አደጋ ነው የሚያጋልጠው በጣም ኦልድ በቀደሙ የድሮ መኪኖች 80ዎቹ ምናምን ያሉ መኪኖች ለአደጋ በጣም ነው የሚያጋልጡት መሪያቸው ለምሳሌ መሪያቸው ፍሬናቸው በአጠቃላይ ፍሬን ሲስተማቸው በጣም ሁሉ ነገራቸው የተበላ ስለሆነ ትንሽ ለሹፌር ያስቸግራሉና ሀገራችን ላይ እነዚህ መኪኖች በጣም በስተዋሉና ቢወገዱ ነው ነው የሚለው ግና ደንቦች የሚወጡት የመንገድ ላይ የትራፊክ አደጋን ለመከላከል ከመመለከታቸው አካላት ጋር በጋራ በመሆን ጥናት ተደርጎበት ነው ይሁን እንጂ አብዛኛው እግረኛ በሚባል ደረጃ የመንገድ አጠቃቀማችን የተስተካከለ አይደለም በመሆኑም አደጋውን ለመቀነስ ሁሉም የመንገድ ተጠቃሚዎች በትራፊክ ግና ደንብ መሰረት መንቀሳቀስ እንዳለባቸው መልእክት ተላልፏል እኔ መልእክት ማስተላልፈው ለአሽከርካሪውም ለእግረኛውም ነው አንድ ጊዜ ህይወት ከተከተፈች ተመልሳት መጣም የትራፊክ አደጋ አንዴ ከተገጨ አካል ጉዳተኛ ነው ሆኖ የሚሄደው አካል ጉዳተኛ ሊሆን ይችላል እስከመጨረሻው ህይወቱን ሊያጣ ይችላል በስተጀርባው ቤተሰብ ሊኖረው ይችላል የሚያስተዳድረው በተዘዋዋሪ እናት አባት ሊኖረው ይችላል ትዳር ሊኖረው ይችላል በጀርባው ያሉትን ማህበረሰብ አቀፍ ሰዎች ሁላ ነው ማሰብ ያለበት እንጂ ራሱን ብቻ አይደለም ራሴን ምን አባት ቢሉ ራሱን ጠልቶ እንትን ቢል በጀርባው ያሉትን ሰዎች ነው ማሰብ ያለበት አሽከርካሪዎቻችንም በአግባቡ በጥንቃቄ ቅድሚያ እየሰጡ ማሽከርከር ነው ያለባቸው እግረኞች ደግሞ ልክ በእግረኛ መንገድ ላይ ዜብራን ጠብቀው መሻገር ያለባቸው መንገድ ላይ ብቻ መሻገር አለባቸው ባልባሌ ቦታ ባይሻገሩ መሃል መንገድ ላይ ገብተው ባያሽከረክሩ የሚል ሐሳብ አለ እንዳጠቃላይ ያው ሁላችንም እግረኛውም አሽከርካሪውም ሁላችንም የመንገድ ህግ አክብረን እንንቀሳቀስ ከሆነ አደጋውን የመጨቆን ነገር ይኖረናል የሚል ነገር ነው ያለኝ ሹፌርም ባለው በአቅም ራሱንም ቤተሰቡንም ምኑንም የሚጎዳል እንግዲህ አሁን እሱ ገይቶ ከገባ ሹፌሩም ብዙ አይነት ነገሮች ነው አበላሽቶ የሚገባውና ያንንም ተሳፈ እግረኛውም ይሄንንም ጥንቃቄ እመም እንዳለው ስንገጨው እመምም እንዳለው ቢያስብና ቢያቅ መንግስት ብቻ ይቀጣቸዋል ብሎ ይሄን ነገር ማሰብ ብቻ አይደለም እመም አለው እመሙንም አገናዝቦ ቢሆን ይሄን ነገሮችን እኛም እንድንጠነቀቅ እሱም ቢጠነቀቅ ብዬ መከራለሁ ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች በዛሬው ቅኝታችን ከፍጥነት በላይ ማሽከርከር የመንገድ ተጠቃሚዎች የስነ ምግባር ጉድለቶችና በቸልተኝነት መንቀሳቀስና ማሽከርከር ለትራፊክ አደጋ መጨመር ምክንያት መሆናቸውን ያስቃኘናችሁ መሰናዶ ይህንን ይመስል ነበር ሰላም ቆዩን Yeah.